ሰላም ጤና ይስጥልኝ ውድ ተመልካቾቻችን፣ ዛሬ ደግሞ ክፍል ሁለት ፕሮግራማችንን በአዲሱ ቤታችን ጀምረናል። እንግዲህ ምን አይነት ፕሮግራሞችን ይዤላችሁ እንደምቀርብ እስከዚህ በፊት በደንብ ይታወቃል። ይህ ፕሮግራም ውበቱን በቤቱ በአፍሪ ሄርባል አማካኝነት የሚዘጋጅላችሁ ፕሮግራም ነው። እንዴት ነው ውበታችንን በቤታችን ሆነን መጠበቅ የሚችለው የሚለውን ፕሮግራም የያዘ ነው። እንግዲህ ዛሬ ደግሞ ይዤላችሁ የመጣሁት ፊታችንን ጽድት እንዲያደርግልን የሚጠቅመን ማራለን እርዳለን፣ ከዛ ደግሞ ሎሚ ያስፈልገናል ማለት ነው። ስለዚህ ከፕሮግራሙ ፍጻሜ ድረስ አብራችሁን ቆዩ። ለዚህ ቻናል አዲስ የሆናችሁ ሰብስክራይብ ማድረግ እንዳትረሱ። አብራችሁን ቆዩ። ስለዚህ እንግዲህ እንደምታዩት የሚያስፈልገን ሎሚ አለ፣ እርድ ያስፈልገኛል፣ በትንሿ አንድ ማንኪያ ነው የምጠቀመው፣ ከዛ ደግሞ ማር ያስፈልገኛል ማለት ነው። ስለዚህ እነዚህ ሶስቱን አዘጋጅተን እናዋህዳለን ማለት ነው። እሺ፣ መጀመሪያ እርድ አረጋለሁ። እርድ እንግዲህ በትንሿ ማንኪያ አንድ ነው የማረገው እና ከቅመም ነፃ የሆነ መሆን አለበት ለፊታችን ስለሆነ የምንጠቀመው ማለት ነው። እርድ እንግዲህ እንደምናውቀው በተፈጥሯዊ አንጸባራቂነታችንን ለመጨመር ከሚጠቅመን ውህድ አንዱ ነው። ከዛ በተጨማሪ ደግሞ በማዲያት ወይም ደግሞ በብጉር የተጎዳን ቆዳ ለማከም ይጠቅመናል። እንዲሁም ደግሞ የቆዳ እርጅናን መቀነስ እና ደግሞ ጥቋቁር ነጠብጣቦች ፊታችን ላይ የሚወጡ ነጠብጣቦችን ለመቀነስ እንዲሁም በጣም ይረዳናል ማለት ነው። ከዛም በተጨማሪ እኔ እንግዲህ እንደምታውቁት በጣም የፊቴ ቆዳ ደረቅ ነው እና ለደረቅ ቆዳ የሚሆን ውህድ ነው የምሰራው ማለት ነው። ስለዚህ የደረቀውን የፊታችንን ቆዳ ወዛማ እንዲሆን ያደርግልናል ማለት ነው። እርዱን ካረግን በኋላ ደግሞ ውሃ ያለው ሎሚ አለ፣ አንድ እሱን አረጋለሁ ማለት ነው። እንግዲህ ሎሚ እንደምናውቀው በጣም ዘርፈ ብዙ የሆነ ጥቅም አለው። በመጀመሪያ የኮላጅን መመረትን ይጨምርልናል። እንደዛ ሲያደርግ ደግሞ ምን ያደርግልናል? በቆዳችን ላይ ያሉ ሽፍታዎችን መጠኖችን ይቀንሳል እና ደግሞ ፊታችን ላይ ጥቋቁር ነገሮች ካሉ እሱንም ለማጥፋት ይጠቅመናል። ከዛም በተጨማሪ ደግሞ የቆዳ ላይ ሽፍታዎችን ማጥፋት እና ደግሞ ብጉሩን የመከላከል አቅምም አለው ሎሚ እንደምናውቀው ማለት ነው። እሺ፣ የተወሰነ አረጋለሁ። ከዛም በተጨማሪ በዋነኝነት ፈንገሶችን የመከላከል ከፍተኛ የሆነ አቅም አለው። እንዲሁም ደግሞ የቆዳ ላይ ችግሮችን ለማከም እንደ ሶሪያሲስ ያሉ በሽታዎችንም ለማከም በጣም ይጠቅመናል ማለት ነው። የተወሰነ ለማዋሃድ ያህል አድርጌያለሁ። ከዛ እሱን በደንብ አድርጌ አዋህደዋለሁ ማለት ነው። ይሄንን በደንብ አድርጌ ከሎሚው ጋር አዋህዳለሁ። ስለዚህ ሎሚ በጣም ዘርፈ ብዙ የሆነ ጠቀሜታ ስላለው ፊታችን ላይ ብንጠቀመው ምንም ያህል ጉዳት አያስከስት ማለት እንዲከሰትብን አያደርግም ማለት ነው። ሌላው ውህዳችን ደግሞ ማር ነው። ማር እናደርጋለን እዚህ ውህድ ላይ። ማር እንግዲህ በዋነኝነት ምንድነው የሚያደርገው? የፊታችንን ቆዳ ከስር ጀምሮ እንዲለሰልስ እና ለስላሳ የሆነ የፊት ቆዳ እንዲኖረን ያደርጋል። በተጨማሪም ደግሞ ጠባሳን ማጥፋት እንዲሁም በፀሐይ ጨረር የተጎዳ ፊትን ለማከም ይጠቅመናል ማለት ነው። ስለዚህ በትንሹ አንድ ማንኪያ ያህል ማር እጠቀማለሁ ማለት ነው። በተጨማሪም ደግሞ በፊት መጨማደድ ምክንያት የሚፈጠሩ የእርጅና ምልክቶችን ወይም ደግሞ የፊት መሸብሸብን ያስወግድልናል ማለት ነው። ስለዚህ ማር በጣም ዘርፈ ብዙ የሆነ ጠቀሜታ አለው። ስለዚህ እነዚህ ሶስቱን አዋህደን ስንጠቀም አንደኛ ፊታችንን ከብዙ አይነት የፈንገስ በሽታዎች እንዲሁም ደግሞ አጠቃላይ በብዙ ነገር የተጎዳን ለምሳሌ በፀሐይ ጨረር ሊሆን ይችላል፣ በፈንገስ ሊሆን ይችላል፣ በሱ የተጎዳን ፊትን ለማከም እንጠቀምበታለን ማለት ነው። ስለዚህ እንደዚህ ቀለል አድርገን ቤታችን ውስጥ ማዘጋጀት የምንችለው የፊት ጥሩ የሆነ ውህድ ነው ማለት ነው። ፊታችንን ታጥበን ለመቀባት ዝግጁ አድርገን እንገናኛለን። አብራችን ቆዩ። እሺ፣ እንግዲህ እንደምታዩ ፊቴን ታጥቤ መጥቻለሁ። እናንተም ፊታችሁን ንጹህ መሆን አለበት፣ ምክንያቱም ለመቀበል ዝግጁ ማድረግ ስላለብን ማለት ነው ፊታችን። ስለዚህ ይቀባሉ እና በተለይ በቃ ብጉር በደንብ ያለበት ጋር፣ ጥቋቁር ነገር አይናችሁ ስርም ሊሆን ይችላል ወይ ጉንጫችሁ ጋር፣ ስለዚህ እሱ ያለበት ጋር በደንብ
ማቁ እንትን መቀባት አለብን ማለት ነው። ስለዚህ እንደዚህ አርገን በደንብ አርገን እንቀባዋለን። ስለዚህ ያው ቤታችሁ ውስጥ ሆናችሁ ለትንሽ ሰከንድ ማለት ብዙም አያቆይ ስራ ስለሆነ ለትንሽ ጊዜ እንደዚህ የፊታችንን ስራ ሰርተን ከዛ ወደ ሌላው ስራ መግባት እንችላለን ማለት ነው። ስለዚህ እንደዚህ አርገን ተቀብተን ለ15 ደቂቃ ካቆየን በኋላ እንታጠበዋለን። ስለዚህ በደንብ አርጌ እቀባዋለሁ። እናንተም በቤታችሁ ሆናችሁ እንደምትሞክሩት ተስፋ አደርጋለሁ። ከታጠብን በኋላ ተመልሰን እንገናኛለን ከ15 ደቂቃ በኋላ ማለት ነው። እሺ እንግዲህ እንደምታዩት ከ15 ደቂቃ በኋላ ታጥቤ መጥቻለሁ። የታጠብኩት ደግሞ በአፍሪ ሄርባል የእርድ ሳሙና ነው። እንግዲህ የአፍሪ ሄርባል የእርድ ሳሙና ደግሞ ራሱ እርድ ይዛል፣ ኦሊቭ ኦይል አለው፣ አልመንድ ኦይል፣ ኮኮናት ኦይል እና ሺያ በተር አለው። እነዚህ ደግሞ በተለይ ደግሞ ለደረቅ የፊት ቆዳ እና ደግሞ ጥቋቁር እና ብጉር ምናምን ላለባቸው ሰዎች በጣም የሚመከር ሳሙና ነው። እናንተም ይህን ሳሙና እንድትጠቀሙት ስል በአክብሮት ጋብዛለሁ። ፕሮግራማችንን ጊዜያችን ሰጥታችሁ እስካሁን ድረስ ቁጭ ብላችሁ ስለተከታተላችሁ ከልብ እናመሰግናለን። ላይክ እና ሰብስክራይብ ማድረግ እንዳትረሱ። በሚቀጥለው ፕሮግራም እስክንገናኝ ድረስ ቸር ሰንብቱልኝ።